እኛን እኮ እኛን ብለ እኛን አታታለልከኝ አታለልከኝ ማዲንጎዬ አታለልከኝ አታለልከኝ። ጋሽዬ ተሽሎኛል ብለኛል እኮ አፈሪ ብለኝ ልጅ አፈሪ ብለኝ አፈሪ ብለኝ መጣሁ እከተልሃለሁ ልጅ
እሺ በቅድሚያ ጥሪያችንና ክብራችሁ የሚዲያ ካላቶች ከጎናችን ምን ጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጣችሁ ለአድናቂዎቹና በመላ ኢትዮጵያ እንደውም በውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን ወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው፣ ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብሩ ስነስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ አገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛል። ከ6 ሰዓት በኋላ መርሃ ግብሩን በዛ ሸኛኝ ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነስርዓት ይደረጋል። ወንድማችንን ከልብ እንወደዋለን። መንግስተ ሰማያትን ያውርስልን። ሁላችንም ብዙ ነገር መናገር ይቻል ነበር። ያለንበት ሰዓት ግን ከሀዘናችንም ተጠብቀን በጣም ችለነው ነው። ማዲን በዚህ መንገድ መግለጽ አይቻልም። በድንገት የተለየን ወንድማችን ስለሆነ ብዙ ነገሮችን ለመናገር እንታቀባለን። ማዲንጎ ልጄ ተስፋዬ ነበር፣ ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ፣ ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ ይኛለሁ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ። አንዳንድ ሚዲያዎች ባልቀያየቱ ነው። ለምሳሌ ምሳሌ የሚባሉ ነገሮች ጠዋት ነው እና መረጃን ከትክክለኛ ቦታ ላይ ማግኘት እና ማሰራጨት ጥሩ ብዬ መካለው ነገሮች ችን ይፋ መጠረባባቸው ሰዓት ይፋ ይደረጋሉ። አሁን ወንድማችን እሱን በሚመጥን ክብር ለመሸኘት መዘጋጀት አለብን። መቅረምሲ በአርዳ እንደተገለጸው ስማተሽኝቱ ፕሮግራም ይሄ ነው። በዚህ መሰረት አድናቂዎቹ ቦታው ላይ በመገኘት ሀዘናቸው እንዲገልጹና ስማተሽኝቱ ላይ እንዲገኙ፣ ምናልባት በዙሪያው ምንሆን አርቲስቶች ደግሞ ሀዘናቸው ያህል አንድና ከልሙ ለመግለጽ ጥቁር ልብስ በተለዮቹ ቦታ ስሉ እንድናደርግ የሚል መመሪያም ተላልፏልና ከኮሚቴው እሱን ታሳቢ ያደርጋችሁ
እንድትገኙ የሚያሳስብ ነው። እንግዲህ በአርቲስት ማጅጉ አፈወርቅ ምንጭ በግሌት ሰማኝ ከዚ ነበረሱ እግዚአብሔር ከምሱ ማጠገነት እንዲዘመ ያለው እንስካለ